ተማሪዎች እንዴት ናችሁ? አሁን የተጠየቅነው የዚህን ትራያንግል ወይም የዚህን ጎነ 3 ኤሪያ ወይም ስፋት እንድናገኝ ነው። እንግዲህ ስለ ትራያንግል ኤሪያ ወይም ስፋት ስንማር የሆነ ፎርሙላ እንዳለ ተምረን ነበር አይደለ? ያለፈው ቪዲዮ ላይ በሰማያዊ ልጻፈው ኤሪያ የትራያንግል ኤሪያ እኩል ይሆናል ግማሽ ጊዜ ቤዝ ሲባዛ በሃይት ብለን ነበር። እንግዲህ ቤዝ የምንለው እንደዚህ ጠፍጣፋውን ሲሆን ሃይት የምንለው ደግሞ ይሄ ቁመቱን ነው ማለት ነው። አሁን ይሄን ሃይት ያው ይሄ መስመር ሃይት መሆኑን እርግጠኛ ለመሆን ከዚህ ቤዝ ጋራ 90 ዲግሪ መሆን ይኖርበታል። ይሄኛው ከሁለቱ መስመሮች መካከል ከሃይቱና ከቤዙ መሃል የሚፈጠረው አንግል የግድ 90 ዲግሪ መሆን አለበት። ስለዚህ በርግጥ ይሄ ሃይቱ ነው ይሄኛው ደግሞ ቤዙ ነው ማለት ነው። ስለዚህ በቀላሉ የዚህን ትራያንግል ኤሪያ ወይም ስፋት ለመፈለግ ምንድነው ማድረግ ያለብን? ግማሽ ሲባዛ ቤዙ ሲባዛ ሃይቱ ማድረግ እንችላለን። ነገር ግን አሁን ልብ ብላችሁ እንደሆነ ይሄ ዝም ብሎ 18 ተብሎ ነው የተሰጠን። ይሄ ደግሞ 6 ተብሎ ነው የተሰጠን። ምድቡ ወይም ዩኒቱ ምን እንደሆነ አናውቅም። ለምሳሌ ኪሎ ሜትር ሊሆን ይችላል፣ ሴንቲሜትር ሊሆን ይችላል፣ ኢንች ሊሆን ይችላል፣ ጫማ ሊሆን ይችላል፣ አላወቅንም። ስለዚህ ይሄንን ዝም ብለን ዩኒት ልንለው እንችላለን። ዩኒት ዩኒት። ስለዚህ ይሄ የዚህ ሃይት ርቀት ከዚህ እስከዚህ ያለው ማለት ነው 6 ዩኒቶች ነው ማለት ነው። በተመሳሳይ መልኩ ደግሞ እዚህ ጋር በእንግሊዘኛ ብቻ ነው የምጽፈው ዩኒት ብዬ ልጽፍ እችላለሁ ማለት ነው። አሁን እንግዲህ ወደ መልሳችን እንምጣ። ኤሪያን ለማግኘት ግማሽ ሲባዛ ቤዙ ስንት ነው? ቤዙ ይሄ አይደለ? ቤዙ ስለዚህ በቢ ፋንታ ቤዙን እንከታለን። ቤዙ ይሄ ነው 18 ዩኒት ነው የተባለው። ስለዚህ 18 ዩኒት ማለት እንችላለን ዩኒት። ከዛስ ይሄኛው ሃይቱ ነው። ሃይቱ ደግሞ 6 ዩኒት ነው የተባለው። እንግዲህ ዝም ብዬ በእንግሊዘኛ ብቻ እየጻፍኩት ነው ዩኒት እንደዚህ ማለት ነው ዩኒት ዩኒት። እንግዲህ ምድቡን ስላላወቅን ነው ኪሎ ሜትር ይሁን ኢንች ይሁን ምን ይሁን ስላላወቅን ነው ዩኒት ያለው። እንግዲህ አሁን ስሌታችንን መቀጠል እንችላለን። ግማሽ ጊዜ 18 ወይም 18 ሲካፈል ለ2 ስንት ይሆናል? 9 አይደለ? 9 ይሆናል። ከዛ 9 ጊዜ 6 እዚህ ጋር ዩኒቶቹን እንዳረሳ 9 ዩኒት ሲባዛ በ6 ዩኒት። እንግዲህ 9 ጊዜ 6 ስንት ነው? 54 ነው አይደለ? እና ደግሞ ዩኒት እና ዩኒት ቢባዙ ዩኒት ስኩዌር ይሆናል። ወይም ደግሞ ዩኒት በራሱ ሲባዛ ዝም ብለን ዩኒት ስኩዌር ብለን ልንጠራው እንችላለን ዩኒት ስኩዌር። ይሄ ማለት ምንድነው? የታዘለች ኃይለ ቁጥር የምንላት ወይም ኤክስፖነንት የምንላት ምንድነው የምታሳየን? ዩኒት በራሱ እንደተባዛ ነው። በራሱ ሁለቴ እንደተባዛ ነው። አያችሁ እዚህ ጋር እና እዚህ ጋር በራሱ ሁለቴን መባዛቱን አይተናል። ስለዚህ የዚህ ትራያንግል ወይም የዚህ ጎነ 3 ኤሪያ ስንት ነው ማለት ነው? 54 ዩኒት ስኩዌርድ ነው ማለት ነው። ወይም 54 ዩኒት ካሬ ያው ሜትር ካሬ ሊሆን ይችላል፣ ኪሎ ሜትር ካሬ ሊሆን ይችላል፣ አላወቅንም። 54 ዩኒት ካሬ ብለን ልንጠራው እንችላለን በአማርኛ ማለት ነው።